بيتو سرات سرا مندي ميدا وست مندنو متولو بيت الناتنا تاقزم مندي يميل سو نبارة زم بلن ماينر جيم منامن يتجعوتن اسو متو لكس قومو ياي نبارة زس ياي مكس تجعوت منامن طرو جواتا يتجعوت كوي نبارة كزا بك اي مسلو تمرتون مارالو جن مسلو بك ازاي جيم تجعوتون كالجوش كار مارغو منامن نا ببزو دستا ببزو فلاغوت بك اكانو چون ينافق كوي نبارة متابقو نا من دنو يعني سوتني تمرتين باقوارد መንፈሳዊነቴን ባቋርጥ ስራ ቤት ውስጥ መታዙኝን ሁሉ ባልሰራ መጸኛ ልጅ ብሆን በህይወትሽ ውስጥ የቤተሰብ ፈቃድ ከእግዚአብሔር በታች በጣም ወሳኝ ነው ይሄን ማስብ ይሄ ነገር ሄዶ ሄዶ ሴት ልጅ ናት እቺ ልጅ ገና በዚህ እድሜዋ ማይሆን ነገር ውስጥ ልትገባ ትችላለች በህይወት መንገድ ውስጥ በተለይ ስለኔ ሳወራ በጣም በብዙ የጠቀመኝና አሁን እኔ ላለውበትም ደረጃ تلوكو ندرشام يوسدو يعانو بيينو ماسو لمن اني مغر كواسن يتاج عوض كوباتنا فكادي عغنيو بات منغا دي هيسلو هنا مان سلام ودي يوها ميديا بيسا وچن دامن الله چوبة يالا چوبة سلاما چوب زا يالكن زاري ستوديو اچن يكواس نغست يهونة چون مارشك اياري يكواس فيتا وراري انديوم يقول ماشين يتبالى بالتالي يقتل سم جمر مستروان ودات لوزا عبرة انقراجنا جيجن سلا كواس يوتوا سلا لجنة جيزيوا انديوم دامو انترناشنال يهونة جباشون يكواس يهيوت منقلو جيانسان تريد قويتا لما جيج انزي ستوديو تغين تانال عبراتشون قويو ملكام جيزيون اللاتشو لوزي انكون ودا يوها ميديا بدنا متاش انكون سلام قوياچو اونات لمناغر كانچ گا قويتا لمادرك بتام سغواغوا نبرنا قانو درسو دمو لمگنانيت سلابقا بتام دس بلونيال انيم بتام نو دس يالين انگداش سلوهنكوين سلاگينوش بتام دس بلونيال ثانك يو بتام لوزي انگري سلانچي من مانسات اندالبين ويم كيت مجمر اندالبين كباد نو ونت لمن نگر یا بزود چرچن به کواسونو من نگش که کواسو جربا دمو برکات تالی لوچ تن کارانا مثالی مونو میچلو من نتو چلوش نا دو علف علف یالن من ساتی علف بن نگر به هیدت نان سالن کزا بفیت لجنت شلیم امتاد فلک کنی نا درامی نیتو لشو بده و کلل کل جنت شجم رو لبیتو سنتن یالش نش አስተዳደግሽ በቤት ምን ይመስል ነበር በእምናይም ቤት ሰባደገች ሚሎን እንዲሁም የልጅነት ትዝታሽ ስላለባት ስለ ዱራሜ ትንሿ መንደር አንቺን ስላበቀለችው እናንሳ ያው እንዳልሽው እኔ ዱራሜ ነው ተወልጄ ያደኩት ያው ዱራሜ ደቡብ ክልል ከምባታ ጠምባሮ ዞን ዋና ከተማ ናት እንግዲህ ትንሽ መንደር ነች ትንሽ ከተማ ነች ብዙ ሰው ይተዋወቃል በያስባለሁ በተለይ እኛ አካባቢ በከድሮም ጀምሮ ማህበረሰቡ ከትምርት ጋር ተያይዞ ጠንካራ የሆነ አስተሳሰብና በዛም ደግሞ ገፍቶ በትምርት ብዙ ደረጃ የደረሱ ሰዎች ያሉበት ማህበረሰብ ነውና ከልጅነት ጀምሮ ሁሉም ልጅ በትምርት እንዲያድግ ነው የሚደረገው እና እኔም እንደዛ እንዳደገ ሰው ቤተሰቦቼ በጣም በትምህርት ላይ ትኩረት የሚያደርጉ ወላጆቼ እናቴም አባቴ መንግስት ሰራተኞች ናቸው ትምህርት ምን ያህል ተጽዕኖ እንደሚፈጠርና ባላቸው ነገር ሁሉ ትልቅ ደረጃ መድረስ እንደሚቻል የነገሩን ነው ያደግነውና በዛ ሂደት ያው በልጅነቴ እንግዲህ እኔ የተወለድኩበት ሰፈር ሌሊሶ ሰፈር ይባላል እና ከሱ ጋር ታይዞ ደግሞ ሌሊሶ ሜዳም ይባላል እና እኛ የኛ መኖሪያ በር ከፍተሽ እንደወጣሽ ሜዳ ነው እና እዛ ሜዳ ላይ እንግዲህ ከወንዶች ጋር ኳስ ጫወት ነበር ሴቶች ደግሞ ጓደኞች አሉኝ ደግሞ ከነሱ ጋር ደግሞ ገመድ ዝላይ ዲሙም ሌሎችም ነገሮችን
እየተጫወትኩ ነው ያደግኩት ግን በጣም ትኩረቴ ኳስ ላይ ነበር ብዙ ጊዜም ተናገር ያለው ሁሌም የራሴን ኳስ ሰራ ነበር ቤት በቃ ሚገርምሽ ፔስታል የዞሩ ለመልቀም አይደክመኝም ነበር በቃ መጀመሪያ ከቤት ነው የምጀምረው ከራሳችን ቤት አካባቢ ጀምራለሁ በጣም ትንሽ ከሆነብኝ ወደ ሰፈር ወጣለሁ ሰፈር ላይ ደግሞ በቂ እንደምፈልገው ካላዘጋጀው ወደ ከተማ ወጥቼ ነው ሳስበውና አሁን ያን ጊዜ ምናምን ቦይስቴ የገባው ምናምን ደና ደና የሆኑ ፔስታሎችን ነው ምሳበሰው ደና በቃ እና ጥሩ ኳስ ነበር ምሳራው እነት ለመናገርና ጫርቅ ቀድና አሁን እዚህ አዲስ አበባ ምናምን በካልሲ ምናምን ሳፍተው ምናምን ለማመሩት እኛ ጋር ደግሞ ፔስታል ትለቅሚና እንፈልገው አይነት ያክል ከሰራሽ በኋላ ጫርቅ ቀደን ነው ምንሰራው ያን ኳስ ሰራ ነበር ከዛ ውጪ ያን ኳስ ከሰራው በኋላ የራሴን ኳስ ይዤ ወጥቼ አብሪ ኮንዶች ከጫወታለሁ ይሄን ስለሚያቁ እኔና አንድ ልጅ ነን ኳስ ምንሰራው እና ትልልቆቹ ራሱ የወንድሞቼ ጓደኞችም ታላላቆቻችንም ይጠይቁኝ ነበር ሎዛ ኳስ ላኪልን ምናምን ይሉ ነበር እኔ ቤት ራሱ ስራ ምናምን እየሰራው ካልወጣው ማለት እና እንደዛ ነው ያደኩት ያው ለቤተሰብ ሰባት ነን ከሰባታችን እኔ አምስተኛ ልጅ ነኝ ሁለት ታናናሽ ወንድሞች አሉኝ እና አጠቃላይ ሰባት ነን እኔ አምስተኛ ልጅ ነኝ ቤት ውስጥ እንግዲህ እናቴ ወንድም ሴትም የሚባል ነገር ቤት ውስጥ በሰራ ክፍፍል የለም እኛ ቤት እና በዛ የተነሳ ታላቅ ወንድሜ ቤት ውስጥ እንደ እህቶቼም ሁሉንም ስራ ሲሰራ እንጀራም ሲጋግር አስፈላጊውን ነገር ወጥም ሲሰራ እኛ ቤት ደግሞ ሴቶችም ሆነን እንጨት ስንፈልጥ ሌሎችንም አሁን እንግዲህ በተለምዶ እንጨት መፍለጥ የወንድ ስራ ምናምን እንባሉ እንጀራ መጋገር የሴት ምናምን ተብሎ ነው ግን እኛ ቤት ወንድ ሴት ተብሎ የለም ሁሉንም ስራ እንሰራ ነበር እና እነሱ ደግሞ መንግስት ሰራተኛ ስለሆኑ በጊዜ ነው ከቤት የሚወጡት ሁለት ተኩል 3 ሰዓት ያው ስራ መግቢያ ነውና ለሁሉም ስራ ተከፍሎ ነው የሚሰጠው ሎዛሄን ተስራ እንተና እንደዚህ ስራ እንዲ ወንዱም ሴቱም ስራ ይሰጣልና ተላላቆቼ በፈረቃ ስለሚማሩ ጧት ተማሪ ከሆኑ ከሰዓት መጥተው የሚሰሩት ይነገራቸዋል እኛ ደግሞ ልጆች ነበርን ምን ሰራው በአቅማችን እና ሁሉም ስራ ነበር ደስ የሚለው ማለትና ምን ተላል ነበር ዛሬ ነው ቤት ይሄን መልመዳችሁ ነገ ላጤ ሆናችሁ ስትኖሩ በብዙ ይጠቅማችኋል ወንዶቹን ለሚስቶቻችሁ ያግዛችኋል ያለች ነበር ወንዶችንም ወንድሞቼን ሰት ነገር የነበረውና በዛ ነገር ውስጥ ደግሞ አባቴ ጣልቃ ይገባም ነበር ደስ የሚለው በዛ የተሻለ ነገር እንድን አሁን በተለይ ያደግን ስንመጣ የራሳችን ህይወት የሚባለውን ኃላፊነት መውሰድ የሚባለውን ለራሳችን ህይወት ራሳችን ውሳኔ መወሰን የሚባለውን ነገር ያ ነገር ጠቅሞናል በያስባሉ የጠቀመንም አለን እንደገና ደግሞ በዛም ይያለፈን ያለን አለና በዛ ነው ከዛ ውጪ መንፈሳዊ ህይወት ላይ በጣም ትኩረት ከትምርት ቀድሚያ መንፈሳዊ ህይወት በጣም ቀድሚያ የሚሰጠው ነገር ነበርኛ ቤት ከዛ ትምርት ነበር እና በዛ ሂደት ከልጅነት ጀምሮ ሁላችንም አድገንበታል በመንፈሳዊ ህይወት እዛ ጋር ያሉትን በቤተክርስቲያን የሚሰጡ ትምርቶችን ፕሮግራሞችን ሚስ እንድናደርግ አይደረግም ነበር እኛም ወደ ነው በዛ ህይወት መምጣታችን በህይወት መንገድ ውስጥ በተለይ ስለኔ ሳወራ በጣም በብዙ የጠቀመኝና አሁን እኔ ላለውበትም ደረጃ ትልቁን ድርሻ የሚወስዶ ያ ነው ብዬ ነው ማሰብ በዛ መንገድ መምጣቴ ማለት ነው እና ትልቅ የእምነት ሰው አድርጎኛል ያ ነገር ማለት ነው እና እንደዛ ትምህርት ቤት ምንም ነገር ሊቀር ይችላል እንጂ ትምህርት በደንብ በቃ ቀድሚያ የሚሰጠው ነገር ነው እንደውም አስማስታውሰው እንትኖቹ ላነበሩ ሽልማቶቹ ላነበሩ ቤተሰብ ወላጆቼ ባመጣሽ ውጤት ማለት ለምሳሌ ከአንድ እስከ 10 ምን ወጣ ከሆነ አሻሽሎ በአንደኛ ሴሚስተር ሁለተኛ ሴሚስተር እየተባለ አብዛኞቻችን የደረጃ ተማሪ እንድንሆን የተሻለ ውጤት ትምህርት ላይ እንድንኖር እነዛ ማበረታቻዎች በጣም ጠቅመውናል ወደ ኳሱ ስመለስም እግር ኳስን አሁን በዛ ልጅነት ስጫወት
أتكلك ليهم ناتي جن بيتوا استعلو سراوش دمو مسارات على باتشو إن لذا من دونه ما درجوا هولي متان تكوتاين سلام مال فلقينا زاجا قاسون مجهود إنديك أربي مجمرة ما رجوا الصين الجرتشين ويا لتشين سرا سرتشي يا لون نجر هولو جارشين وده ميدا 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 يا لو كمت أشم أبيت أرتين بت أي كنيم هولون سرا سلا سرا من ما إنس أتكوتاين من البراستا وصلونا ندوم بقى سراشين جرس أشال هيجي تلاقيه عليك ويتجمعاري سرا مسرا كهونة كارالونجي بفتصم جد تكالو علو تعمل بقى بزال جنة كذي ما على كم برجت جد بفتصم أتجيم كالج يتيني أنا من غير على رج هيجي بقى كالج كفك كالج من ذا ما رجونا أستدارك أشين ببزات يعنونا بثلاي دمو قدمينا غيركوش ما بارتا تشاوچ انا تلقو دمو يبيت سب ديسكشنوش نبارو انا اباتي بتام بزي يامنال يبيت سويت بميبالو لمثالي باندي ود قطا وين دمو ود مغرف منان ايغبا يقطرال بزي اندزي اندزي لا كذا نجرون وده بيتسبب ديسكشن يا مطار كلهم بس عامن تو مجرشا مون انا لوزا بزي بزي هنيتا اندي اندي طفات ويم دمو هي هين قنصالچ وي بتمرت وي بيت سرا وي دمو باكابي وي بتفطر طفات منان كهونه يا نجر وده بيتسبب ديسكشن يمطان كذا هول تلالاقوچاچينم ولاجوچاچينم مناغر يالباچون نجر تناغرو كذا وده قطعي ستيب انه من نيرو كلهم نو هي كتالاق اس كتالناش ما لمن اني مغر كواسن يتجاوت كوبتنا فقاد ياغنيوبت منغد هي سلو هنا ميغرمش غر كواسن يتجاوت بغيزه هدت وطيتاما يونكوي ممطا جمركو لوردا لكتما استدادر تجاوت كوكب جول اسقطاري هونكوي كذا وانجا بلان اندغنا دمو حواسا لي كان باتت أمبارو زونن وكلن هيدن الزام سنير كوكا قولاس كوطاري وان شابلانا هيداتين سيايو كافي يالي يمتانونا هين اگر تمرتان لياس كوماتي چلان انيا كابي دامو بسپورت ايدا لمسيت واندون قوان وطيتا ماونو رجم ركاتي هيدا سويلا بفيد دامو باستساساب درجة كايش ما برسو سپورت لأي يوتاسو عبزان يوسو دوريينو ديسيبليني اللون بلو سلام يامنو ايه نغر هيدو هيدو سيت لجنات تشيلي غنا بزيد ميا ما يهون نغر سلت غبا تشلال ميلو سغاتوي سلا نبراچو كذا وددر سملس كلل تچوچي دو مرت تمرچي كلل تچوچي 2004 لي انياو نبر وانچا يبلان ازام لي كوكب جول اسقطاري نبر كمتو بالا كلاب اندم غبا ويم دمو يكلب طياقيوچ اندالو باوقو غيزي نو ምክንያቱም እዛ ጋር ውሳኔ ግድ መወሰን ነበረባቸው ለዛ ቁጭ አረኩ ሁላችንም ጣርተው ማለት እና በዛ ምን አረኩኝ እነሱ አነሱ ወላጆቼ ማነሱ ወንድሞቼ ማነሱ ምን ታስባላችሁ በሚል ማለት ከዛ እነሱ አውርተው ከጨረሱ በኋላ እሷ መናገር ያለባት እንተናገር ሲባል ምንድነው ያነሰውት ነኝ ትምርቴን ባቋርጥ መንፈሳዊ ህይወቴን ባቋርጥ سرا بيت است متازونين ሁሉ ባል ሰራ መጸኛ ልጅ ቢሆን ነገውኑ ይሄንን ኳስ አስቆሙኝ አልኳቸው ከዛ በዚህ ልክ እሷ ለምታደርገው ነገር ኮንፊደንስ ከተሰማትና አላፊነት ኮሰ እኛ እንዴት ነው መንከለከላ ብለው ፈቀዱ ከዛ አዩኝ ባለው ነገር እና እነዚህ በተባሉት ነገሮችም ውጤ ባልኩሽ ነገርም ውጤታማ ስለሆንኩ فقاد ستو كذا ود حواس هايت كذا ود حواس هايت كوي مال بتام دسيلال لوزي اناتش بتام متكرم ايتوبياويت جغنا كميبالو ايتوبياويت اناتوچ اندو انات اباتشم انديو مكنياتوم يتسراچوبت منجد دسيلال بزو غيزي اهو لا يالو ماننتاچن ميسراو بلجنتاچن سلاهونه مالتنونا انغدي بركاتا سيتوچ حالو بتلياي يمويا زرف ابسو بكتاريتا ايتوبيا በጣም ትላልቅ አቅም ያላቸው ገነ ሶሳይቲው ማህበረሰቡ እንዱም በተሰበ ማነቆ አርጎ የሚይዛቸው ምክንያቱም በእኛ በኢትዮጵያ አሁን ነው እንዴት ሻለ የሆነው ሴልድ ማጀትናት ሁነት ለመናገር ብዙን ሰዓት
የማር ቤት ስራ ሂ የኪችን ውስጥ ስራ ነው የሚጠበቅባት። አንቺ ደግሞ ስነግሪን ከልጅነትሽ ጀምሮ ለትምህርት እንድታመዝኝ ነው እንጂ ኳስ እንዳትጫወች አልተከለከልሽም። ቤተሰብ ቢፈቅድ እንኳን ማህበረሰብ ተጽዕኖ ሊኖረው ይችላልና ሴት ሆነሽ በዛ እድሜ ላይ እዛች ክልል ላይ ኳስ ትጫወች የገጠመሽ ቻሌንጅ ወይም ሊያስቆምሽ የሚችሉ በርካታ ነገሮች ይከሰታሉ ብዬ አሰብኩና እነሱ እንዴት አለፍሻቸው? እንደ ማህበረሰብ ተቀባይነት ያለው ነገር አልነበረም። ሰፈር ውስጥ እኔ ብቻዬን ስጫወት ተቃውሞ በጣም የገፋ ትልቅ ነገር ባይኖርም ግን አንዳንድ ጊዜ ቤቱ ስራ አትሰራም እንዴ? ሜዳ ውስጥ ምንድን ነው የምትውለው? ቤት እናትን አታግዝም እንዴ? የሚል ሰው ነበረ። እና በተፈጥሮ እናቴ ይሄ ምንድን ነው ስራን በጣም ጠንክረው ከሚሰሩ ሰዎች አንዷ ናት። እና መስሪያ ቤትም በጣም ያቋታል። በቃ መስራት ከሚገባ በላይ ነው የምትሰራው። እቤት ስትመጣም ደግሞ ተመሳሳይ ነገር ነው። እና ሰፈር ውስጥ የእሷ ልጆች ምናምን ይላሉ። ለምን ስራ ላይ ያለንን ትኩረት በብዛት ቅድም እንደነገርሽ ወንድ ሴት የሚባል ስለሌለ ስራ ላይ ያለንን ትኩረት ስለሚያውቁ የእሷ ልጆች ምናምን ይላሉ። እና በዛ የተነሳ ኳሱን ብጫወትም ሌላኛውም ኃላፊነት ላይ ጎበዝ እንደሆን ስላደረጉኝ ያንን ነገር ያ ይሸፍነው ነበር። ይሄ አሁን ኳስ ብቻ ተጫዋች ሆነች እንደዚህ የምትወጣ ሆነች እንዳይሉ በትምህርትም ትኩረት አድርጌ ነበረ የምማረው። እንደገና ደግሞ ቤት ውስጥ ባለ አሁን ይሄ ሴትነት ወይም ልጅነት የሚለውን ቤት ውስጥ መሰራት ያለበትንም ስራ እሰራ ነበር። ስለዚህ ቤት ውስጥ ባለው እናቴ ማገዝ ባለብኝም ቤት ውስጥ መስራት ያለብኝንም ስለምሰራ ኳስ መጫወት ብቻ አይደለም እዛ ጋር የሚያዩት ማለት ነው። ለዛ ገፍቶ የመጣ ትልቅ ተጽዕኖ የለም። እና በእርግጥ እንዳልሽው ይሄ ነገር በጣም ብዙ ከኔ የሚሻሉ ልጆችንም ወደኋላ አስቀርቷል። በተለያየ ምክንያት አግብተው ልጅ ወልደው ወይ አረብ ሀገር ሄደው ምናምን ከህልማቸው እንዳይኖሩ ሆነዋል። እኔም ደግሞ በዛ መንገድ ወላጆቼ ይሄንን አይነት መንገድ እንድመጣ ስላደረጉኝና ኃላፊነት በሁሉም ነገር ላይ መውሰድ እንድንችል አድርገው ስላሳደጉን ያ ነገር ጠቅሞኛል ብዬ ነው። እነሱም አሁን ለምሳሌ ኳስ ተጫዋች ብቻ ሆኜ ዝም ብዬ እየሄድኩ ቢሆን እኮ ሊያስቀሩኝ ይችሉ ይሆናል። እውነት ነው። ምክንያቱም ውጤታማ ካልሆንኩ፣ ቤት ውስጥ በሚያዩት ባህሪ ጥሩ ልጅ ካልሆንኩ፣ በሚሰጠኝ ቤት ውስጥ ስራ ማልሰራ ከሆነ፣ ትምህርት ላይ መቀለድ ሰው ብሆን እኮ አካሄዷ ጥሩ አይደለም። ስለዚህ ይሄ ስፖርት ነው እያበላሻት ያለው ብሎ ሊያስቀሩኝ ይችላሉ ብዬ አስባለሁ። እና ያ ነገር ያን ማየታቸው በጣም ጠቅሞኛል ብዬ አስባለሁ። እና እዚህ ጋር ደግሞ አንድ ነገር ማንሳት የምፈልገው በህይወትሽ ውስጥ የቤተሰብ ፈቃድ ከእግዚአብሔር በታች በጣም ወሳኝ ነው ብዬ ነው ማስብ። ምክንያቱም መጽሐፍ ቅዱስም ካየሽ እድሜህ በምድር ላይ እንዲረዝም እናትህና አባትህን አክብር ይላል። ወላጅ የያዘው ነገር ወይም ያሰረው ነገር ይታሰራል። ወላጅ ደግሞ የለቀቀው ወይም የፈቀደው ነገርም እንደዛው። እና እኔ በዛ የልጅነት ጊዜም እንዳልሹም ሐዋሳ ከመሄዴ በፊት እንደዛ መፍቀዳቸው ከኔ ጎን መሆናቸውና በተለይ ደግሞ አስታውሳለሁ ክልል ለመሄድ የመጀመሪያ ጊዜ ተመርጬ ልሄድ ስል ከቤት ወጥቼ አላቅም። ረዥም አገርም ወይም ተጉዤ ስለማላቅ እናቴ ፈቃደኛ አልነበረችም። እና ይሄንን ሂደት ግን እሷ በራሷ መቋቋም ማትችለው መያዝ ማትችለው ነገር ስለሆነ ነይ ብላ ጸልያልኝ ማለት ነው። ምክንያቱም ከዚህ በፊት እንደዚህ አይነት ኤክስፒሪየንስ ስለሌለኝ ወጥቼ ስለማለት እኔ አልችለውም ይሄንን ነገር እግዚአብሔር አደራ የእሷን ነገር ተቀበል ብላ ተንበርከኪ ብላ የጸለየችልኝን አስታውሳለሁ። ነይ ተንበርከኪ ብላ ማለት ነው። እና በዛ ልክ ያንን ፈቃድ ለእግዚአብሔር ሰጥታ እግዚአብሔር እንዲቆጣጠር እና ደግሞ በመንገዴ እንዲወጣ ባይፈቅዱ በዚህ ልክ ውጤታማ ሆናለሁ ብዬ አላስብም። እና የመጀመሪያው እግዚአብሔርን እንድንፈራ አድርጎ ማሳደጋቸው፣ ሁለተኛ ደግሞ ኃላፊነት እንድንወስድና በነፃነት እንድናድግ ማድረጋቸው አሁን እኔ ለደረስኩበት ደረጃ ትልቅ አስተዋጽኦ አለው ብዬ አስባለሁ። በጣም
በጣም ይሄንን ደግሞ እውነት ለመናገር ከሩቅ የሚያቆሽ በኳስ ችሎታሽ በቅርብ የሚያቆሽ ደግሞ በስነ ምግባርሽ በባህሪሽ ምስክር ናቸው ብያስባለሁና የተናገርሽው ነገር በሙሉ ልክ ነው እጅግ አድርጌ ነው ማመሰግንሽ በድጋሚ አሁንም ወደ ሌሊሶ ሜዳ ልወስድሽ ነው ደስ ይለኛል ገና በአምስት እና በስድስት አመት እድሜሽ ባልሳሳት ትርትር እያልሽ የጀመርሽው ኳስ አሁን ኢንተርናሽናል ፉትቦለር ለመሆን አብቅቶሻልና ነገር ግን የመጀመሪያ ሁሌም በህይወት ውስጥ የመጀመሪያ ተርኒንግ ፖይንት የምትባለው ወይም የህይወትን ገጽ የሚቀይር አጋጣሚ የሚፈጠረው በተለያየ መንገድ ነውና ያ ችሎታሽ ሌሊሶ ሜዳ ላይ የጀመርሻት ኳስ ወደ ትምህርት ቤት አድጋ ከትምህርት ቤት ደግሞ ችሎታሽን ተረድቶ መጀመሪያ ላይ የወሰደሽ ማን ነው? መጀመሪያስ የተጫወትሽው ፕሮጀክት ነው ወይስ በምን አይነት አጋጣሚ ነው? ከሐዋሳ በፊት ትምህርት ቤት እያለሽ ማን ነው ከዛ የወሰደሽ? እንዳልሽው ትምህርት ቤት ስድስተኛ ክፍል ተማሪ ያለው የትምህርት ቤት ውድድር ተዘጋጅቶ ነበር እና አይዛክ የሚባል ትምህርት ቤት ነበር እኔ የምማረው እና ያን ትምህርት ቤት ወክለን እየተወዳደርን ለዋንጫ እኛ አሸነፍን። እኔ ባገባሁት ጎል ነው ያሸነፍነው እና አንድ ባዶ አለቀ፣ በዛ አሸነፍን እና የዛን ጊዜ የኛ የስፖርት መምህር የነበረው አሰልጣኝ ዘሪሁን ይባላልና እሱ በሚቀጥለው አመት የዞኑን የሴቶች ፕሮጀክት እንዲይዝ ተሰጠው ማለት ነው እና ልክ ያ ሲሰጠው የመጀመሪያ ፕሮጀክቱን ሲያቋቁም የመጣው ቤት ነበረ ፎርሙን ይዞ ማለት ልጆችን እያሰባሰበ ማለት እና በሱ አማካይነት ነው አስታውሳለሁ። እናቴ ነበረች የተቀበለችው ፎርሙን፣ እኔ ያልነበርኩም ቤት በጊዜው። ከዛ ያንን ፎርም ሞላሁኝ። የሆነ ሰው መጥቶ ነበር ብላኝ ማለት ነው። የሆነ ሰው መጥቶ ነበረ እንደዚህ እንደዚህ ብሏል ኳስ ምናምን ምናምን ብሏል ብላ በፎርሙ ሙይ ምናምን አለች። ከዛ ማስታወሰው የሚገርምሽ ያን ፎርም ካስሞላችኝ በኋላ እኛ ጋር ቅዳሜ ቅዳሜ ነው ትልቁ ገበያ ያለውና በይነይ ምናምን ብላኝ ይዛኝ ሄዳ ጃፖኒና ቁንጣ እና ሸራ ጫማ ገዛች። አስታውሳለሁና ያንን ጃፖኒ ቁንጣ እና ሸራ ጫማ ልምምድ ባለቀን ሁሉ በቃ በጉጉት ጠብቄ ምናምን ዋደር በጣም ስስናት እኮ ግን በዛ ጊዜ ለእኔ ምን ያህል በቃ የስፖርት ልብስ አለኝ ምናምን ሸራማ አለኝ ምናምን በቃ አልቀርም ደግሞ እና ሁሌ ደስ የሚለው የእኛ የልምምድ ቀን ቅዳሜ ነበረ። ቅዳሜ ከትምህርት ያው ከሰኞ እስከ አርብ ትምህርት ስላለ ቅዳሜ ጠዋት ከሶስት ሰዓት በኋላ ነው እና ቅዳሜና እሁድ ቤተክርስቲያን ሰንበት ትምህርት አለ እና አይጋጭብኝም። ደስ የሚለው ጠዋት ማለዳ ስለሆነ ቤተክርስቲያን ትምህርት ትምህርቴን እንደጨረስ መጥቼ ቁርስ በልቼ ወደ ልምምድ ነው የሚሄደው እና በዛ መንገድ ነበረ ይሄድ የነበረው እና እሱ ያንን አስጀመረኝ ፕሮጀክት ማለት ነው እና ሌሎች ልጆችም ነበሩ። አሁን ከኔ ጋር ከጀመረችው ውስጥ ማዕረግ ማቴዎስ ምትባላለች ቦሌ ክፍለ ከተማ የምትጫወት ማለት ነው እና የዛው የድራሜ ልጅ ማለት ነው እና በዛ ጀመረ። ከዛ ያን ፕሮጀክት ሰባተኛ ክፍል እያለሁ ነው የገባሁት። ከዛ ስምንትን እየተማርኩኝ እያለ ድረስ እጫወት ነበር። ከዛ ስምንተኛ ክፍል ስደርስ ልክ የከተማ አስተዳደሩ ዋና አሰልጣኝ አድማሱ ይባላል፣ እነሱ ውድድር ስላላቸው ሲኒየር ስለሆኑ እነሱ ያሰለጠናቸዋል። ውድድር ደርሶ ዝግጅት ምናምን እያደረጉ ነበር። ከዛ የእግዚአብሔር ነገር እንግዲህ ጊዜውን ሳስታውሰው እኛ ልንሰራ በተመሳሳይ መጣን። እነሱም በዚህ ሳይድ ይሰሩ ነበረ፣ እኛ ደግሞ በዚህ ጎን ልንሰራ ማለት። ከዛ ቀኑን የእኛ አሰልጣኛችን ቀረ። ከዛ አሰልጣኛችን ሲቀር ሁላችንም በቃ ተስፋ ቆርጠን ቁጭ አልን። ከዛ የሚያሰራንም የለም እንደገና ቤት መሄድም ደግሞ ያው ለመጫወት መተሽ ደበረና ቁጭ አልን። ከዛ ልክ ቁጭ ብዬ ያለው የሆነች የምታውቀኝ ልጅ ነበረች። ከዛ ሎዛ ለምን ዛሬ ከኛ ጋር ትሰሪም እባክሽ ሰሪ ከኛ ጋር ምናምን ምንም አይልሽም አሰልጣኙ አለች። እና እሱ አልመጣም ነበር። እዛ ከነሱ ጋር ዝም ብለን ማይነር ጌም ምናምን እየተጫወትን እሱ መጥቶ ለከስ ቆሞ እያየ ነበር። እዛ ሲያይ በቃ ስጫወት ምናምን ጥሩ ጨዋታ እየተጫወትኩኝ ነበረ። ከዛ
መጨረሻ ውጪም አላለም እሱም የሚያሰራውን ትሬኒንግ አብሮ ቀላቅሎ አሰራኝና እዛ መጨረሻ ላይ ምክር ምናን ያደረገ አንቺ ግን የት ነው መስራው አለኝ እዛ ሲለኝ አይ እኔ እንደዚህ እንደዚህ አሰልጣኝ ዛሬውን ጋር ነው መስራው እና እንዲልን ሰራ መተን እኮ ዛሬ እንትን ስለሌለና እና ያው ጠየቀኝ የማልጅ ነሽ ምናምን ብሎ ጠየቀኝ ነገርኩት ከዛ እኛ ጋር ሰርተሽ እኛ ጋር ተቀላቅለሽ ብትሰሪስ ወደኛ ጊቢ ሲል እንብ ያልኩ አልፈልግም እሱን አስፈቀደው አሰልጣኝን መጀመሪያ አስፈቀደው እኔ ወደዚህ አልመጣም መጀመሪያ እሱ ካልፈቀደ እኔ ወደዚህ አልገባም አለ ሁለቴ ሶስቴ ነው ጠየቀኝ ያወራ አውርቶ አውርቶ መሃል ላይ ድጋሚ ጠይቀኛል እኔ አልመጣም አልኩ ከዛ አሰልጣኝ ዛሪውንና አናግረው ስለው በቃ እሱን አወራዋለሁ ወላጆችሽንም አናግራቸዋለሁ አለ ከዛ በዛ ሂደት እነሱ ተነጋገሩ ከዛ ፍቃድ ሲሰጠኝ ነው ያሰልጣኝ እኔን ያስጀመረኝ አሰልጣኝ ፍቃድ ሲሰጠኝ ነው ወደዚህ ገባ ከዛ አብራቸው መስራት ጀመሩ አሰልጣኝ አድማሱም ከቤተሰቦቼ ጋር ደግሞ በጣም የቀርብ ሰው ነው ከዛ ኋላ ላይ ማን ልጅ እንደሆንኩኝ ሲሰማ በጣም ያቃቸዋል ወላጆቼ ያው ከተማው ሁሉም ሰው አብዛኛው ይተዋወቃልና በዛ በቃ መከታተል ጀመርና እሱም የመጀመሪያ ትምርት ነው እሱ ራሱ ትኩረት የሚያደርገው እና ውጤቶቻችንን ያይ ነበር እና ትምርት ላይ ድክመት ምናምን ታሳይ ከሆነ ይቆጣል ምናምንና ትምርት ምናምን እኔም ትምርት ላይ ደግሞ እሱም የተከታተለ እኔም ደግሞ አልቀ በቃ በጣም ሲሪየስ ሆኜ ነው ትምርቴንም መማር እሱ ጋር ስመጣ እሱ ጋር ሳልፍ 9ኛ ክፍል ተማሪ ነበር ወደ ተማሪ ነበር የደረጃ ተማሪ ነበር ዋው እና 9ኛ ክፍል ሲሆን ወደ እሱ ገባሁኝ እና ትምርቴንም በቃ 7 እና 8 ስማር ሁለተኛ እና ሶስተኛ ነበር የወጣሁት ከክፍል እና 9ኛ ክፍል ስገባ ሃይ ስኩል ገባሁኝ ግን ሁሌም እዛ ደግሞ ሰኞ ሮብ አርብ ነበር ምን ሳራው ለምን ሁሌም ትምርት ያለቀን ጨርሼ ስለመመጣ የተወሰነ ከሰሩ በኋላ ነው መደርሰው ግን የጧት ተማሪ ኮንኩኝ ደግሞ ሙሉ በሙሉ ለመመዱን ተነላለው እንጂ ትምርት አቋርጬ መምጣት እንደዚህ ምናምን አልወድ ግን ባጋጣሚ የመጨረሻ ክፍለ ጊዜ አስተማሪ የለም ከተባለ በስ አቤት ሩጫ ወደ እና ብዙ ጊዜ እንዲ ለመመድ ያለኝ ቀን ጥጥቅ ከሰር ለብሼ ነው የሄደው እና ዩኒፎርማችን ሸሚዝና ጉርድ ነውና ቁንጣ ከሰር ለብሼ ማሊያን ለብሼ ምናምን ነው የሄደው ትምህርት ቤትና ያለም ከተባለ ከሃይ ስኩል በቃ ሜዳ እንዴት እየበረርኩ እንደምመጣ በቃ ምሰለው ትምህርቱን ማራለው ግን ምሰለው በቃ ዘህጅ የምጫወተው ከልጆች ጋር ማረገው ምናምን ምናምን ነውና በብዙ ደስታ በብዙ ፍላጎት በቃ ቀኖቹን እየናፈኩኝ ነበር እምጠብቀውና አሰልጣኝ አድማሱ ጋር በዛ መልኩ ገባው ልክ እሱ እሱ እንደያዘኝ 10ኛ ክፍል ስገባ ውድድር መጣ ማለት ነው